ክብራን ተመልካቾቻችን እንግዲህ በሰሜን አሜሪካ ኢትዮጵያ ቃል ቤተ ቤተክርስቲያን ፕሬዚደንት ብቻ ሳይሆን የአጥቢያ መጋቢ በሙያው ደግሞ የህክምና ባለሙያ በኢትዮጵያ ቃል ቤተ ክርስቲያን ደግሞ የወጣቶች አገልግሎት አስተባባሪ ና የተማሪዎች አገልግሎት የመጀመሪያው አስተባባሪ ወንድማችን በጣም የተወደደው ወንድማችን አሰፋ አይዛ ከእሱ ጋር ቆይታ እያደረግን ነው ወላጆች ልጆቻችሁ ከእናንተ ሳታቁት የሚማሩት ነገር ወደፊት በስተርጅና ልጆቻቸው ቢጠይቋቸው ሚዲያዎች ቢጠይቋቸው በህይወታቸው ላይ የሚቀር ዘር በቀጥታን በተዘዋሪም አለ አንዳንዱ መጥፎ ሊሆን ይችላል አንዳንዱ መልካም ሊሆን ይችላል በጥንቃቄ ምንዘራውን ዘር እንድንዘራ ይሄ ምስክርነት በጣም እንደሚያስተምረን እርግጠኛ ነኝ ወላጆች ተማሪዎች ደግሞ ወጣቶች ደግሞ ልጆች ደግሞ ከወላጆቻችን ጠቃሚ ጠቃሚ የሆኑ ነገሮችን እንድንወስድ በዚህ አጋጣሚ አበረታታችኋለሁ ወደ አገልግሎት ህይወቱ ደግሞ እንመጣለን አገልግሎት እንዴት እንደጀመረ እስካሁን ድረስ ያለውን ትንሽ ነገር ያጫወተናል ቆይታ እናደርጋለን ታንኪ ጆሲ በተለይ ከአየር ኃይል ከወጣን በኋላ ደብረ መዘመራን ሀ መዘመራን ውስጥ ገባሆኝ ያ የመዘመራን ህይወት ለአስር ዓመታት ምናልባት ዛሬ ብዙ ስመጥር የሆኑ ወገኖች አለ ወንድማችን እነ ዘላለም መንግስቱ ወንድማችን ወንድያ ወንድማችን ዳምጠው ሸቴ ረጅም የሆኑ ብዙ ወገኖች አሉ ከነዚያ ጋር አብረን ነው ያገለገል ነው የኳየር አገልግሎት በጣም ጠቀመን በመጋቢ ዮሐንስ ባሰና ፓስተር ዮሐንስ ባሰና መጋቢ ነበሩ ደብረ ዘይት በጣም በጌታ ቃል ስር ሰደን እንድናድግ መሰረት ያስያዙን መጋቢያን አገልጋዮች ናቸው በጣም ጥሩ ኦፖርቹኒቲ ነበረን ና በዚያው እያገለገልኩ በዋና ጽፈት ቤት በውሃ ልማት አገልግሎት ጀመርኩኝ ማለት ስራ ጀመርኩኝ አጋጣሚ ሆኖ የስራ ቢሮ የነበረው ደብረ ነበረ ስለዚህ አለቆቼ ያሉት ዋና ጽፈት ቤት ነው እዚህ ነው ዋና ጽፈት አበባ ነው እኔ የነበርኩት ደብረ ዘይት ስለዚህ ያ ጥሩ ኦፖርቹኒቲ ሰጠኝ ብዙ ነገሮችን ከአጥቢያ ጋር በቅርበት እንዳገለግል እና ቢሮ ደግሞ ብዙ ጊዜ ብቻይን ስለሚሆን አንድ ጋዜጣ ነበረ ሄራልድ ኦፊስ ካሚም የሚል እሱን ጋዜጣ ሰብስክራይብ አድርጌ ነበርና በየሶስት ወሩ ያ ጋዜጣ ይመጣል እሱን ጋዜጣ ነባለ በጣም የሚመግበኝ ጋዜጣ ነበር እና ያንን ጋዜጣ ሳንብ ነው ብዙ ጊዜ ወንድማችን ዶክተር ደስታ ሲመጣ ሚያየኝ እና እዛው እያለ አሴ ትምህርት ቤት ብትገባ ብያ ስብ ያለው ብለዋለኝ እኔ ደግሞ አጋጣሚ ያው እፈልጋለው ሙሉ ጊዜ ተሰጥቼ ማገልገልን እፈልጋለው ግን ኦፖርቹኒቲ አልነበረኝም ያንን ለማድረግ ደግሞ መንገድ እግዚአብሔር አደረገው ዶክተር ደስታ ደስታ ደምሴ ደስታ ደምሴ አለቃ ነበር የዛን ጊዜ እና እንግዲህ አብረን ነው የምናገለግለው በጣም ተግባብተን ነው የምናገለግለው ብዙ ወገኖች አሉ አብረን ያገለገል የሰራን እና እሱ ኖቲስ አደረገ ማለት ነው በእኔ ላይ ያለውን የእግዚአብሔርን ጸጋ እና ከዚያ ስፖንሰር ፈለገልኝ እኔ ደግሞ መንገድ አጥቼ ነው እንጂ እግዚአብሔር ሲያዘጋጅ ማለት ነው ጌታ ይባርከው በጣም ትልቅ ተርኒንግ ፖንት ሆኖልኛል ዶክተር ደስታ ዛሬም በጣም አብረን ነው የምናገለግለው በጣም የምወደው ማከብረው ወንድሜ ነው እና እሱ ስፖንሰር ፈልገልኝ ኢቲሲ ገባውኝ ማለት ነው ኢቲሲ ለመግባት ሞክሬ ማትስ ቅድም እንዳልኩ ስላልነበረኝ አልቻልኩም እና እንደገና ትምህርት ቤት ገባውኝ ትምህርት ቤት ገብቼ እዚህ ደብረ ዘይት ማለት ነው እንደገና ትምህርት ቤት ገብቼ ፈተና ወሰድኩኝ በጣም በጥሩ ውጤት ነው ወደ ፖንት አምጥቼ ነው ኢቲሲ የገባሁት የዛን ጊዜ ያ ነጥብ የትም መግባት ብትፈልግ ያስገባል በእኛ ዘመን ማለት ነው እና ኢቲሲ ገብቼ ኢቲሲ እንደጨረስኩ ወደ ደብረ ዘይት በፈቃደ ኮሚት ማለት ነው ለሁለት ዓመት ደብረ ዘይት ተመልሽ ለሁለት ዓመት ለማገልገል አጥቢያዬ ኮሚትመንት ገባው በዚያ እግዚአብሔር ረቶኝ እዛ ባይብል ስኩል ነበር የባይብል ስኩል ዳይሬክተር ሆኜ ሳገለግል ጋሽዋንስ ደግሞ ወደ ጽፈት ቤት መምጣት ነበረባቸው በዚያን ጊዜ የብሔራዊ ወንገላውያን ከ አባባ ኬዳሞ ጋር ከነጋሽ አዱኛ ጋር አብሮ ነጋሽ እንደስ ከነሱ ጋር አብሮ እሱ ቲም ሆኖ ወደዚህ ስመጣ መንፈሳዊ ዘርፉንም የትምርት ቤቱንም ሐላፍነት ይዤ እያገለገልኩ እያለሁ አሁን ወደ ጌታ የሄዱ ጋሽ ኩርሴ በጣም የተወደዱ አባት ናቸው በጣም ሚገርም እይታ አላቸው እና በሰው ውስጥ ያለውን የነገን ሰው የማየት አቅም አላቸው እና ትዝለኛል በልማት አጠቃላይ ሪትሪት ነበረ ናዝሬት ናዝሬት አንድ ላይ ያለን ይሄ ልጅ ወደ ጽፈት ቤት መምጣት አለበት ብለው ከዛ የጀምረ ሀሳብ ነው ወደ ጽፈት ቤት ወጣቶች አገልግሎት እንድመጣ በዩኒቨርሲቲ ተማሪዎች አስተባባሪ ሆ እንድመጣ ያደረገኝ ና በዚያ ወደ ጽፈት ቤት መጣው እዛውም ደብረዘይትም እያለው መሀል ቀጠና ወጣቶች አስተባባሪ ኮሚቴ ውስጥ ነበርኩኝ ከዚያ ደግሞ የናሽናል ቤተ ቤተክርስቲያን ሰብሳቢ ነበርኩኝ ለአራት አመታት ከዛ በኋላ ደግሞ ወደ ዩኒቨርስቲ ተማሪዎች አስተባባሪነት ሙሉ ጊዜ ሰጥቼ አደ ሴም ታይም የቃት ቤተክርስቲያን ወጣቶች ሰብሳቢ ነበርኩኝ ወጣቶችን ወክዬ ቤተ ክርስቲያን ዋና ቦርድ ቅመጥ ነበር ና ለሁለት አመታት እንደዛ እና በዛ ውስጥ ሆኜ ነው አባቶች በሰሜን አሜሪካ ጀምረው ቅድም ላልኩ የቃልቤት ቤተክርስቲያን ያላቸውን ሸክም ና ራእ ጸሎት ያየሁት ያ ጸሎት ነው ከኔ ጋር ወደ ሰሜን አሜሪካ የሄደው እና ይህንን ይመስላል ወደ አሜሪካ ከመጣው በኋላ እንግዲህ ወደ አገልግሎት ከሄድኩም ጀምሮ እንደ መጋቢ ነው እያገለገልኩ በአጥቢያ በነበርኩበት አጥቢያ የቆየሁት አሁንም ባለሁበት መጋቢ ሆኜ ነው ማገለግለው ከሄርክ ከሁለት ዓመት ከአንድ ዓመት በኋላ ነው የሰሜን አሜሪካ ቀልዮት ፌሎሺፕ የተጀምረው ሊንክ ኦርጋናይዜሽን ቀደም ብሎ ተጀምሯል ፌሎሺፑ የተጀምረው ግን ከሄድኩ ከሁለት ዓመት በኋላ መሰለኝ በዚያን ጊዜ ጀምሮ ይሄ እንግዲህ የዛሬ 13 14 ዓመት በፊት ዓመት በፊት ማለት ነው ከዚያን ጊዜ ጀምሮ የፌሎሺፕ አስተባባሪ ሆነን ወደ 5-6 ዓመት ካገለገልን በኋላ ወደ አንድነት መጣ ሊንክ ኦርጋናይዜሽኑ እና አሁን የሰመር አሜሪካ ቃልወት ቤተ ክርስቲያን ሆነ ማለት ነው በዚያን ጊዜ የሁለቱ አንድ ላይ ሲሆን ጋሽ ብርሃኑ የቦርዱ ሰብሳቢ ፕሬዝዳንት ነበሩ እኔ ደግሞ ምክትል ፕሬዝዳንት ነበርኩኝ እሳቸው ስድስት አመት አገልግለው ሲጨርሱ ደግሞ እኔ ወደ ፕሬዝዳንት ሆኜ አገለገልኩኝ አሁን ደግሞ ስድስት አመት እየጨረስኩን ያለሁት እና ወደ አገልግሎት የመጣሁን በዛ መልኩ ነው ለማለት ነው እናንሳ እንደው ያንተ አንድ እንደው በዚህ በህይወት ቲቪም እንድትናገር ካነሳሱ ነገሮች አንዱ መጋቢ ነህ በአጥቢያ በሌላ መልኩ ደግሞ በሙያ ማህበረሰቡን ታገለግላለህ ይሄ አዲስ ሞዴል ነው በቃል ህይወት ቤተክርስቲያን የተለመደ አይደለም አንድ ሰው ነጋዴ ከሆነ ነጋዴ ብቻ ነው የሚሆነው የመንግስት ሰራተኛ ከሆነ የመንግስት ሰራተኛ ብቻ ነው የሚሆነው ወይም ወንጌላዊ ከሆነ ወንጌላዊ ብቻ ነው የሚሆነው እና ማህበረሰቡም እንደዛ እንዲያስብ ተደርጓል ሁለት ሶስት አምስት መክሊት የተሰጠውም በቃ በአንድ ብቻ ራሱን አስሮ እየተጫወተ እድሜውን ይጨርሳል በሌላኛው መክሌት ማህበረሰቡን ሊጠቅም ቤተ ክርስቲያንን ሊጠቅም የተሰጠው መክሊት ተቀብሮ ይኖራል እና ይሄ በጣም ትልቅ የሐሰት ልምምድ እንደሆነ እኔ ይገባኛል እና እያስተማርኩ ነው በየቦታው ሰዎች መፈታት አለባቸው አንድ ችግር እንዲፈቱ አንድ ጉድለት እንዲሞሉ አንድ ሸክም እንዲያቀሉ ታሪክ እንዲሰሩ ብልጫ እንዲኖራቸው በልዩነትና በተጽዕኖ እንዲኖሩ በቂ ካፒታል ነው መክሊታቸው ያን መክሊት መጠቀም ቻሉ ማለት ለውጥ ይፈጥናል ማለት ነው እድገት ይፈጥናል ማለት ነው ችግር ይቀንሳል ማለት ነው ሰዎች ይጠቀማሉ ማለት ነው ሰውየውም ሞገስ ይኖረዋል አክሊል ይጨምራል ታሪክ ይጨምራል ብልጫ ይኖራል ልዩነት ይፈጥራል ያ ግን የት ጋር እንደጀመረ ባላቅም በኢትዮጵያ ውስጥ እንደዚያ ሆነናል እንደዚያ ሆነናል ሂድና ሙያህን ሥራህን እዛ ስራ እንጂ የሚልህ ሁሉ አይጠፋም እንዴት ነው የተቻለው ሁለቱን ባላንስስ ማድረግ እንዴት ቻልክ የብዙ ሰዎች ችግር ምንድን ነው ፍላጎቱ ቢኖር ቢሞክሩ እንኳን ባላንስ ላይ ችግር ይገጥማቸዋል ስለዚህ ብለን ነበር እኮ ይባላሉ ስለዚህ ከአንዱ እንዲወጡ ይገፋሉ ይገደዳሉ እና ያንተን ተሞክሮ አካፍለን እንዴት ነው መረዳት ውስጥ እንዴት መጣልህ ጌታ ኢየሱስ ለአንዱ አንድ መክሊት ለአንዱ ሁለት ለአንዱ አምስት መክሊት ሰጠ ነው የሚለው እንጂ ለሁሉም አንድ ሰጠ አይልም አይልም እና አንተ የተሰጡሁን መክሊቶች በአግባቡ ለሀገርም ለቤተ ክርስቲያንም ለእግዚአብሔር መንግስት ኢንቨስት እንግዲህ ከወላይ ታወጥተህ ደብረዘይት ላይ አገልግሎት ቀጥለሃል ሥራ ትሰራለህ ከአዲስ አበባ ወጥተህ አሜሪካን ሀገር ኖረህ ቤተ ክርስቲያንን ትመግባለ በሙያ ደግሞ በፕሮፌሽንህ ማህበረሰቡን ታገለግላለህ ይሄ በጣም ትልቅ ወጣቶች ሊኮርጁት ሊማሩበት ውስጣቸው ላይ ያለውን ነገር ሊያነሳሱ የሚገባን ትልቅ ተሞክሮ ነው እና እንዴት ነው መረዳትህ ቻሌንጅስ አልገጠመህም ወይ ባላንስስ ማድረጉን እንዴት ቻልከው በጣም ስኬታማ እንደሆን ከሶስት አራት ሰው ሰምቻለሁ በሁለቱም በቤተ ክርስቲያን አገልግሎትህም በሙያም ተወዳጅ መሆንህን ውጤታማ መሆንህን ሰምቻለሁና እና እስቲ ያ በጣም ታሪክ ያለው ነው እኔ ገና ደብረዘይት ኤቲሲ ግራጅዌት አድርጌ ደብረዘይትም ሲሄድ አንዳንድ ያጋጠሙኝ የአመለካከት ዝንፈቶች ነበሩ እንዳልከው ሙሉ ጊዜ አገልጋይ ስትሆን መማር ያልቻልክ መነገድ ያልቻልክ አቅም የሌለ ወይም ተጠቃሚ ወይም ደሞ እንደዛ አይነት ነገር አድርጎ የማየት የተንሻፈፈ እይታ ነበር። ያንን ለመቀልበስ እኔም ሌሎችም ትምህርት ቤት እንዲሄዱ እንድማሩ ከዚያም ጀምሮ ሀሳብ ነበረኝ እንዲያውም አንዱም ትምህርት ቤት እዛውም ጀምሬ አካዳሚውን ለመጀመር ሽማግሌዎችን ሳነጋግር እንዴ ጥሪ የለውም ወይ ያሉኝ ሰዎች ነበሩ ጥሪ ያላቸው ሰዎች በነገራችን ላይ ይሄ ጥሪ ለመንፈሳዊ ነገር ወይም ደግሞ ለምድራዊ ወይም ደግሞ ለማህበራዊ ለምንለው ነገር አድልጎ መመልከቱ የተዛነፈ አመለካከት ነው እግዚአብሔር ይጠራል ለታመነ ህይወት ለታመነ አገልግሎት ለፍሬያማነት በትክክል ካከምክ ታገለግላለህ በትክክል ካገለገልክ ፍሬያማ ነ እግዚአብሔርን በሁለቱም ታስከብራለህ እኔ ትምህርት ለመማር ሁለቱንም ኢንትግሬት ለማድረግ የነበረኝ ገና ሳልሄድ በፊት ነው እዚህም ለመማር ሀሳቡ ነበረኝ ቤተ ክርስቲያን እስከ መለስ ብለን ብናይ በሙሉ አገልጋዮች ሸክም ብቻ አይደለም የምታድገው ያላቸውን ጊዜ አካፍለው በሚያገለግሉ በፈቃደኛ አገልጋዮች አስተዋጽኦ ጭምር ነው እንዲያውም አብዛኛውን ነገር የሚሸከሙ በፈቃዳቸው የሚያገለግሉ አገልጋዮች ናቸው ያ ደግሞ እንካሬጅ መደረግ አለበት ብያምን አለሁ ኢቲሲ ግራጅዌት አድርጌ ዋና ጽፈት ቤት ሰርቼ ደብረ ዘይት አገልግዬ የህርኳቸው ነገሮች ኢሚዲየትሊ ወደ አገልግሎት መቀየር የሚችልባቸው አጋጣሚዎች ቢፈልግ ነበሩኝ ግን ኢንቴግሬት ማድረግ ኦረዲ ሀሳቤ ስለነበረ ቤተሰቤን ለጀስት አገሩን እስኪቋቋም ድረስ ለአንድ አመት ካምፓኒ ሰራው ካምፓኒ ውስጥ ያው ቅድም እንዳልኩ አትክልተኛም ቢሆን ደስተኛና ውጤታማ መሆን አለብ ብያልኩን ካምፓኒም ውስጥ ጥሩ ሰራተኛ ነበርኩ ትጉ ሰራተኛ ስለዚህ አንድ አመት ሰርቼ በአመት 30 ሳንቲም እድገት ጨምሩልኝ ሌሎች ከኔ ጋር የሚሰሩ ሰዎች ሀአምስት ሰንትም ሲጨምሩ አንተ በጣም ኤክሴል አርጋል ተብዬ ሰላሳ ሰንትም ጨምሩልኝ ከዛ ቁጭ ብዬ አሰብኩኝ አሁን ለዚህ ካምፓኒ አስር ዓመት ብሰራ በአመት ሰላሳ ሳንቲም ቢጨምሩልኝ ስንት ነው የሚደርሰው 13 ብር የዛን ጊዜ ዘጠኝ ብር ነው በሰዓት? አሁን 13 ብር 1 10 ዓመት ሰርቼ ያም ሆኖ ያ ካምፓኒ ወይ ቢቀየር ወይ ቢሸጥ ወይም ደግሞ ስራ መቀየር ቢኖርብኝ ልምድ አይቆጠርልኝም ሌላው ጋር ሄጄ እንደገና ተመልሼ ዜሮ ነው የሚጀምረው እንደ አዲስ ነው የሚጀምረው። በዚህ ፈንታ ግን አምስት ዓመት አስር ዓመት ሳይሆን አምስት ዓመት ዋጋ ቢከፍል ምናልባት ባለቤቴን ልጆቼን ላስጨንቅ ይችላለሁ ግን ቆርጬ ብሰራ አሁን የማገኘውን እጥፍ አደረጋለሁ በአምስት ዓመት ውስጥ ልምድ የሚቆጠርልኝን ስራ ሰራለሁ ይሄንን በቃ መማር አለብኝም ብዬ ወሰንኩ ከተማርኩኝ ደግሞ ምን አይነት ትምህርት ነው መማር ያለብኝ በኮንቴክስቱ በአውዱ ማርኬት ያለው ተቀጥሬ ስራ መስራት የሚችልበት ለልጆቼ ዳቦ ማምጣት የሚችልበት ነገር ነው መሆን ያለበት አንዳንዶቹ ሰዎች ደስ ስለምላቸው ተምረው ድግሪ ይዘው ያንን ድግሪ ትተው ደግሞ ሌላ ትምህርት እዳ ከፍሎ የሚማሩ ሰዎች ብዙ አጋጥመውኛል እንደዛ እንዲ ባክን አልፈለግም ያንን ግን ለመማር ምን ማድረግ አለብኝ ብዬ አሰብኩ ያለ እዳ መማር የሚችልበትን መንገድ ፈለግኩ ምክንያቱም ልጆች ሊመጡ ነው ልጆች እየተወለዱ ሲመጡ በእነሱ ላይ እዳ እንዲኖርብኝ አልፈለግኩም ስለዚህ የአለ መማር የሚችልበት መንገድ ምንድን ነው ብየሳስብ ሳስብ ሆስፒታል ውስጥ ስራ መጀመር ነው ሆስፒታል ውስጥ ስራ ጀመሬ ሆስፒታሉ 8 ፐርሰንት ያህል የትምህርትን ኮስት ይሸፍናል። ስማር ማለት ነው ስለዚህ ያንን መንገድ መረጥኩኝ ያንን መንገድ ሲጀምር ትምህርት በጀመርኩበት በመጀመሪያው ዓመት የመጀመሪያ ልጄ ተወለደች ከሰኞ እስከ አርብ ድረስ ከጠዋት አንድ ሰዓት እስከ ስምት ሰዓት ከሰዓት ድረስ ትምህርት ቤት ነኝ ባለቤተ ዘጠኝ ሰዓት ላይ የማታ የሁለተኛ ሽፍት ትገባለች ከትምህርት ቤት እየሮጥኩ እጄ ልጄን እቀበላለሁ እሷን እያጫወትኩ እሷ ደቅማ ወይተኝታ በሆነችበት ጊዜ አጠናለሁ ባለቤቴ ማታ አምስት ሰዓት ላይ ከስራ እስክትመጣ ድረስ ወይ ከልጅ ጋር ነኝ ወይ እያጥናው ነኝ ጠዋት እንደዛው ትምህርት ቤት ሄዳለው ከሰኞ እስከ አርብ እንደዚህ ይሄዳል አርብ ምሽት ላይ አስራ ሁለት ሰዓት ማታ ሰራለሁ ጠዋት መጥቼ ትንሽ ተኝቼ ከሰዓት በኋላ ቅዳሜ ማታ አስራ ሁለት ሰዓት ትሰራለሁ ከዛ ጠዋት እሁድ ማለታ ወደ ቤት መጥቼ ሻውር አድርጌ ልብስ ቀይሬ ልጆችን ይዤ ቤተ ክርስቲያን ሄዳለሁ አገለግላለሁ ቅድም እንዳልኩ ፓስተራል ሚኒስትሪ ነው ኮኦርዲኔት የማደርገው ለሌላ ሰው መቶ አልችልም እሁ ደግሞ ከአገልግሎት በኋላ ከሰዓት በኋላ ስምንት ሰዓት ሰባት ሰዓት ተኩል ስምንት ሰዓት ወደ ቤት መጥቼ ሁለት ሰዓት ሶስት ሰዓት ናፖ ስጄ እንደገና ማታ ለ 1 ሁለት ሰዓት ምክንያቱም ለቤተሰብ ፕሮቫይድ ማድረግ ስላለብኝ አስራ ሁለት ሰዓት ሰራለሁ ሰኞ ጠዋት ባደርኩበት በዚያው ነው ትምህርት ቤት የሚሄደው ሶስት አመት ተኩል የመጀመሪያውን ዲግሪ እስኪሰራ ድረስ በእንደዚህ አይነት ሁኔታ ነው ያሳለፍኩት በዚህ ሁሉ የረዳኝ አንዱ ዲተርሚን ማድረግ ቆራጥነት በቃ ውሳኔ አላማ አድርገ መነሳቴ ነው ይሄንን መለወጥ አለብኝ ብዬ ማንሳቴ ነው መወሰኔ ነው በነገራችን ላይ ይህንን ለሚሰሙ ለምታዩም አንድን ነገር ለማሳካት ግልጽ የሆነ አላማ ካላችሁ በዚያ አላማ ላይ ጠንክራችሁ ከሰራችሁ ጠንክራችሁ መስራት ብቻ ሳይሆን ያንን ትኩረት ትኩረት አድርጋችሁ ትኩረቱን ሳታዛንፉ ከጠበቃችሁ እና ትዕግስት ካላችሁ በልባችሁ ያላችሁን ያንን ግልጽ አላማ እንድታሳኩ እግዚአብሔር እድል ይሰጣል እግዚአብሔር መንገድ ያዘጋጃል ያስችላቸዋል እኔን የርዳኝ እንደዚህ ነው ይሄ ውሳኔ በጣም ጠቀመኝ ከዚያ በኋላ እዛው እኔ የምሰራበት ሆስፒታል ኮሌጅ አለው ትምህርት ቤት አለው ስለዚህ የመጀመሪያውን ድግሪ ጨርሼ ስራ ጀመርኩኝ አሁን አገልግሎቱንም ስራውንም አደሴም ታሚ እያስገድኩ ነው ምክንያቱም ክርስቲያንም ነምበር ዋን ሙሉ ሀላፍነት አለኝ ሌሎችን ፕሮግራሞችን ማስተባብረው ኤቭሪቲንግ ኮኦርዲኔት የማደርገው እኔ ነኝ ትምህርቴንም ስራዬንም መስራት አለብኝ ሁለተኛውን ድግሪ መስራት ነበረብኝ ምክንያቱም እንግዲህ በዚህም አገር እየተለመደ ይሆናል ብዬ አስባለሁ የመጀመሪያ ድግሪ አለኝ ብለ ቁጭ ካልክ ከተወሰኑ አመታት በኋላ አዲስ ጄኔሬሽን በአዲስ እውቀት በአዲስ ቡስት ስለሚመጣ ይገፋሃል ከመንገድ ያስወጣሃል ስለዚህ መቀጠል አለበ ስለዚህ ሁለተኛ ድግሪ መቀጠል ነበረብኝ ሁለተኛውን ድግሪ እዚያውም እየሰራው እያገለገልኩ ቀጠልኩ ሁለተኛውን ድግሪ ሲጨርስ ኮሌጅ አለ ውስጥ የኮሌጅ አስተማሪ ሆንኩኝ የነርሲንግ ኮሌጅ ማለት ነው የተማርኩት ነርሲንግ ነው የሚሰራውን በነርሲንግ ነው ላይሰንስን ጨርሼ ስራ እየሰራው ሁለተኛውን ማስተርስን በነርሲንግ ኤጁኬሽን ስጨርስ በዛው በኮሌጁ ኢንስትራክተር ሆኜ ፉል ታይም ኢንስትራክተር ሆኜ ለሁለት አመታት እንደ ፉል ታይም ኢንስትራክተር ሆኜ እያገለገልኩ ቆየው ማለት ነው እንግዲህ ክብሯን ተመልካቾቻችን በአሜሪካን ሀገር ነርሲንግ እንደኛ ሀገር ትንሽ ዝቅ ያለ ፕሮፌሽን አይደለም በጣም የተወደደ ጥሩ ክፍያ ያለው በጣም የሚከበር ሙያ ነው የህክምና ሙያ እና እንደው ከኛ ሀገሩ ጋር እንዳታስተያዩት በዚህ አጋጣሚ ለመናገር ፈልጌ ነው ኦፍ ኮርስ እኛም ሀገር ሙያው በጣም የተከበረ ነው ግን ትንሽ ወረድ ያለ ስኬል ነው እኛ ገር ያ እንግዲህ ምናልባት በሰሜን አሜሪካ ግሎባሊ ማለት ነው አለም አቀፍ አንዱ ነርሲንግ ሲመርጥም የመረጥኩበትም ምክንያት አለ ምክንያቱ ምንድን ነው ነርሲንግ የትም ብትሄድ ለምሽን በር ነው ለአገልግሎት ነው የትም የትም እስላም ሀገር ሄድክ ክርስቲያን ሀገር ሄድክ የትም ብትሄድ ለህልዝ ኦፕን ነው ያ ደግሞ ለምሽን ኦፕን ነው ስለዚህ ሚስዮናዊ ሆኜ ብሄድ እግዚአብሔር ብፈቅድ የትም አገር ብሄድ ኦፕን ስለሆነ ነው አንዱም የመረጥኩበት ምክንያት የኢትዮጵያ ቃል ቤተክርስቲያን መስራች ዶክተር ቶማስ ላምቤ የህክምና ባለሙያ ነበሩ ስለዚህ እናቀዋለን ቃል ለማለት ነው እና በሰሜን አሜሪካ እንግዲህ ካሉት በጣም ኦነርድ የሆኑ ማለት ጥሩ ከበሬታ ካላቸው ሞያዎች አንዱ ነርሲንግ ነው ነርሲንግ የትም ቢሆን ክቡር አስተሳሰ ክቡር አገልግሎት ነው ማለት ምናልባት ይሄ እንግዲህ ከልምዱ ከተለያዩ ነገሮች የተነሳ ዝቅ ያለ አመለካከት ቢኖር ብዙ እንትን አይደለም ግን ይመጣል ወደ እንትኑ ይመጣል እና በዚያው እግዚአብሔር ረዳኝ አሁን ግማሽ አስተምራለሁ ግማሽ ደግሞ የተለያዩ አንድ ሁለት ዩኒቶችን አስተባበራል መራል ትምህርትን አሁን አልቀጠልኩም ሶስተኛ ድግሪ ለመቀጠል ኦፖርቹኒቲ አለኝ ጨርሼ ጨርሼ ሁለተኛ ድግሪ ጨርሼ ነው ኮሌጅ የአስተማሪ የሆንኩት ያ አስተማሪ ሆኜ አሁን ርሲንግ ስኩል ነርሲንግ ኮሌጅ አስተምራለሁ አደሴም ታይም ደግሞ ሆስፒታል ውስጥ ዲፓርትመንቶችን እመራለሁ ላይ ያው ፉል ታይም ባይሆን ፉል ሪስፖንስብል ፓስተር ነኝ በአጥቢያዬ ደግሞ እግዚአብሔር ረቶኝ ከናሽናል ሌቭል ደግሞ ከመሪዎች ጋር አብሬ የቦርድ መሪ ሆኜ ደግሞ አገለግላለሁ እግዚአብሔር ረቶኛል በሁለቱም እግዚአብሔር ሞገስ ሆኖኛል በሁለቱም የተወደደ አገልግሎት እንድሰጥ እግዚአብሔር ረቶኛል